የት ነው የተወለዱት? ይሸንቆ ቀለማ። አንተ ምስት አለ አይደለም? አለኛ ምስት አንድ ቀን ዝም ብሎ አንተ ሲመጣ ኩራት አይፈልግም። አንዳንዴ ኮራ ነገር ይሄ ኮራ ነገር እዚ ሳኑኑ ሳኑን በጥብጥ እኔ ነው ኮርኮርኮርኮር እሪያሴ ጉዳይ 30 ከፍት ይዘላል እቲ አዎ ወድቆ አያቁም ለምን ወታቲም ደሙም ማሩም ደም አይዞ አሁንም አዲስ እንደገና ቢምስ አገባው ለምን መፍቴ ነው አጥ አራት ወለድኩ ጭራሽ አባቴ ሞት ኦይ ቆይ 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 እዚ ከተማከው ሁለተኛ ሚስት ካገቡ ወንጀል ነው እሱ አታከ እንታንገን ወን እንታቃን ሲታዩ የራሳችሁ ጉዳይ ነው እንኳን ለ2016 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ የዛሬ እንግዳይ ቴሌቪዥን ኢንተርኔት ዶንኪ ቲዩብ የሌለበት ነገር ግን በመንፈስ አንድ በሆንበት በተወዳጁ ስፍራ በሃመር ነው የሚኖሩት 900 ኪሎ ሜትር ተጉዘው መጥተዋል ሞቅ ባለ ክብር ተቀበሉልኝ እንኳን ደህና መጡ አልፋ ጌል እቺ እርሶ ነች ምን ትባላለች ቦርኮቶ ቦርኮቶ ይዘዋት አረፍ ይበሉ እስኪ ጌታዬ አልፋ ጌዶ ሰላም ነዎት ሰላም ነኝ እርሶ እድሜዎት ስንት ነው አሁን 20 ይሆናል የእርሶ 20 ዓመት 20 ዓመት ይሆናል እኔ እኮ 34 ነኝ እሱ ግን እኔ መቼ አዋቅኩ አልተማርኩም ቁጥሩ አያውቁትም አዎ አሃ እንዴ ነው ተራሳስ በማን ንጉስ ጊዜ ነው የተወለዱት ያሃድግም ትላንት ደርግም ትላንት እሺ የኃይለ ስላስ ኃይለ ስላስ ስላስ ኃይለ ስላስ እንደመጡ ነው የተወለዱት ወይስ ከቆዩ በኋላ መሃል መሃል ላይ ባጽ ኃይለ ስላስ ዘመን መሃል ላይ መሃል አግብተዋል አገብቷል የባለቤቱ ስም ማን ነው ባይዴ ሪራ ስንት ልጆች አሉት 6 ልጆች ከባለቤቱ ጋር እንዴት ነው ተዋወቁት ቡለብ እንታ ወንገር እንተ ቡልተ እኛ ደምባለ ቡል ጃምፒንግ ከመሉ አሁን ኢቫንጋዲ ላይ ነቲ ብዙን ጊዜ ኢቫንጋዲ ስትከፍት ቡል ጃምፒንግ መጀመር ቀድማል ቡል ጃምፒንግ ማለት ከፍት ዝላይ ማለት ከፍት ዝላይ እነሱ ከዘላይ በቃ የሆነ ልጅ አገርቷ ለንተ ይሰጣል ቤተሰቦች ያውርቶ ለንተ ይዘ ይመጣል ስንት አመት ይሆናል ከተጋባችሁ? ይርሰሰ ከደርግሳ ለዶን ደርግ ወዲማይሰካ ደርግ ገብቶ 5 አመት ሰርቶ 6ኛ አመት ላይ ያገብቻለሁ ደርግ በ6ኛ አመቱ ተጣልታችሁ ታቃላችሁ? አርና አናውቀኝ አራ እንደ ፈይጣላናል ይይ ቢጣልም እንኳን አትሄድማ እንዴት ነው ምትታረቁት? ቀናል ቀናል ጋርፋለሁ ቀናል ቀናል እሺ ይቀናና ይይ አር ብትገርፍም አትሄድም ቢል አይል ይይ ይይ መጽሐፍ ቅዱስ እኮ ባለም ለሚስቱ ይራራላት ይላል ለምን ይገርፋታል እንቀናባይስ ኢንተርቪው ኮና ቁሊ ማሻብ ኮዲ ኮሙሻ ይሰቃ አው ሙክት ፍየል አርዴ በቃ አስተጣሎ አስበላሎ አአ በሙክት ፍየል ይክሷታል ኮንከት ሰንቀ የነሱ ያነካኳታል እሺ በአማርኛ ነገሩ ይሰማል ሷ ሰብ ሄውስቲን ኒምስቲ ተውስቲን ከነጋጠጋ አንቀፈ ብድር ይመለሳላ ይወዳላ ይወዳል ይወዳሉ ብድር ፍቅር ይሰጣታል ፍቅር ይሰጣለ መጀመሪያ ቀን የሚጋረፍ ምን ከሆነ አንተ አንተ ምስት አለ አይደለም አለኛ ምስት አንድ ቀን ዝም ብሎ አንተ ሲመጣ ኩራት አይፈልግም ኩራት አለ አይደለም አንዳንዴ ኮራ ነገር ይሄ ኮራ ነገር እዚ ሳኑኑ ሳኑን በጥብጥ እኔ ነው ኮርኮር ኮርኮር ይላ አላሊ ሳኑ ምናምን ይበጥብጣለ ይበጥብጣለ እንዴ ነው እሪያሴ ጉዳይ እሺ ይላል አይደል አንዳንዴ አንዳንዴ አይደል እሺ እሺ አንተ ወንድ አይደለም አንቺ ተው ልጆቹን እንደ እሳት ላይ እንዳይሄድ እንዴ ሂዳ አይሆንም ሊዮን ይችላል አ እንዴ በዚህ አንተ አይነደም አይነደዳል አረ እንዴ በጣም እህ ትንሽ እንደዚህ እንደዚህ ብታርግ ነው ጥሩ አይ እዚህ ቀጥታ ወደ እስር ቤት ነው አይ እስር ቤት አይሄድም እዚህ ምስቲዋ አንተ ከሰሶ እስር ቤት አይሄድም እናንተ ጋር አዎ ምንም ነውር ነው አሃ ሲገረፉ ግን ምስቶች አይቀየም ሲለቀስም ሲገረፍ ሲለቀስም ይለቀሳል ግን ምግብ ሰርታችሁ ይሰጣል ቡና ፈልታችሁ ይሰጣል ማን እሳ ተገርፋ አዎ ዋው እሺ እንድዛ አድርጋለን ግን አሁን መንግስት ከልክለዋል
እሺ እንተው እንዳት ጓዳ እንዴተው እሱ ምስቴ ምስቴ ነኝ ፍቅር ያዙ ብለሃል እሺ ግን እሺ ነው አይደል አዎ አዎ በፍቅር ማለት ነው የት ነው ያዩት ኢቫንጋዲ ላይ ነው የትኛ ኢቫንጋዲ መጀመሪያ መጀመሪያ እንዴት ኢቫንጋዲ ኢቫንጋዲ ጋር ምንድን ነው የምትገናኘው እኔ ራሴ ምስቴ ጋር አብራቾ ይዛቾ ኢቫንጋዲ ነው የምትሄደው አይከድም ነውር ነው ነውር ነው እሄ ተው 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 እሺ ስማ ነው ነው ኢቫንጋዲ ታዲያ ኢቫንጋዲ ማላ ሙሽራና ጎረንሶች ኢቫንጋዲ የሚተጨፈረው ወጣት ሴቶችና ወጣት ሴቶች ወጣትና ያላገቡ ነው ሴቶች ያላገቡት እሷ ነው የምትሄደው ምስቴ አልሄድም ከብት ዝላ የሚባለው ዘለዋል እርሶ ማን እርሶ እና ስን ከብት ዘለሉ 30 ከብት ይዘላል እቲ አዎ ወድቀው አያቁም አንደ ለምን ለምን ወታቱም ደሙም ማሩም ደም ደምና ማር ድሮ ከዚህ ማር ጋር ደም ይበጠበጣለን የከብት ደም አዎ ይጠጣል አህ ጉልበቱ ይሰጣል ወተቱም ይጠጣል ጉልበቱ ይሰጣል እሺ ለምን ከዛ አይወድቁም አንተ እስቲ ሞኝ ነው አትደስ እንትኝ ከሚስቶ በጣም የሚወዱላት ነገር ምንድነው እስቲ የምትወደው ምንድነው ልጆች የምትወለደና ሌላ አለ ሌላ ነገር አለ አይ ልጆች እናት ልጅ ከዚህ በላይ ምን አለ እሺ ስትወልድ ሆስፒታል ነው የወለደችው ቤት ነው አሁን ለሆስፒታል ይወልዳል ድሮስ ድሮ ቤት ነው የምትወልደው ያማጠች አለ እዝጋብር አለ የፈጠራ አምላክ ያጣቀመጠው ለምን ምጥ ላይ ሆና እርሶ የት ነው የሚሆኑት ውጪ ነው የሚሆኑት አብሮ ነው የሚሆኑት ውጪ ያደራላ አይጨነቁም ማን እንዴት ይጨነቃል እሷ ያማጠች እኔ ከዚህ ወራቅም ይሄዳለ ወዲ ቤት ጀርባም ይሄዳለን ጥቁጭ ብደን ወጣው ወልዶል ማለት በቃ ማጣው ምንም አትጨነቁም ዘና ብላችሁ ነው የምትጠብቁት በቃ እኔ ከዚህ ተኛለን ጭራሽ ጭራሽ የመጨረሻ ልጃችሁ ስንት አመቱ ነው አሁንም እሷ ቀድሚያ መጀመሪያ ሚስት ስድስት ልጅ ወተወለዱ አሁንም አዲስ እንደገና ሚስት አገባው ለምን መፍቴ ነው አተለ እንዴ መፍቴ ነው እንዴት ሁለተኛ ሚስት ገፍቷል አራት ወለድኩ ጭራሽ አባቴ ሙት ኦይ ቆይ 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 አቶ አልፋ አቤ እዚህ ከተማ እኮ ሁለተኛ ሚስት ካገቡ ወንጀል ነው እሱ አታከ እንታንገውን ወን እንታቃን ስትታዩ የራሳችሁ ጉዳይ ነው አይ ወሮ ቆሌ እኛ እንደ አይነት ነገር የለም ሚስት ወጥ አይከፋትም ሌላ ሚስት ሲያገቡ ሌላ ሚስት ሌላ ቤት ሲያድሩ እሷ አትከፋ እንዴ እርሶ ሌላ ባል ብታገባ ደስ ይለታል ለማ ጋር ገራ ወሮ አዲዲ እሷ በልጅ እናት ሆነ ትቀራለ እኔ ወጣትነን እኔ ወዴሆን ወዴት ሊሄድ ነው ቆይ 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 አሁን እርሶ ማለት ነው እሷ ሌላ ባል እሷ ልጅ ወልዶ ከቤት እሺ ቀረች ሙቀቱ ይጠጣል ቅቤም ይበላል ስጋም ይበላል እሺ አንድ ምስት አለ አይደለም እኔ ከዚህ ባዶ ያደራለ ከጨለመ ስትወልድ ነው አስር ወር እሷ ጋር አይጠገም ለምን ነውር ነው በባህላችሁ ክልክል ነው ክልክል ነው አሁን ጥያቄ እርሶ ማለት ነው ሚስቶት ሌላ ባል ብትጨምር ምን ይሰማውታል ምንም ንግግር የለም የሪን እንዳልቀ ያቆላይ እርሶስ ምናምን ቆጮ ቆጮ ቆሌ ይችላሉ ሴቶች ማግባት እንዴ ይችላሉ ይችላሉ ሌሎች ሴቶች ሁለት ማግባት ይችላሉ በአመር አሁንማ የለም ድሮ ነው ድሮ አሁንና ቆይ የለም ኦኬ ንሱ ድሮ እንት ነው ነው አሁን የለም እሺ ሚስቶት ለምን እንደው ሌላ ሰው ያገቡት ብላ ጠይቃውታ ታቅም ለምን እንዴት ለምን ሌላ ሰው አገቡባት አራ ታብል ይባርጎ አንተ እሺ ይባርጎ እራት እዚህ ካልጣፈጠውት ዛሄዶ ባላል መብላቱን በሚግቡን ብቻችሁን በላለን ፍይት ለ እሺ ሁላችሁን አንድ ለ ሁለቱ ሚስቶች አንድ ላይ አብራችሁ ትበላላችሁ ሌላ ጣጣ የለም እሺ ከሃይማኖት አንጻርስ እንዴት ይታያል የክና ጊያ ሸዳይ ሲየና ማን ለማ ሁለት ሚስት ካለ ሁለት አይነት ጉዳትም አለ ነው እሺ ምን ታኪ ዳቅኖ ታ አሁን ድሮኛ ከፍቶችን መከ አሁን ራብ አለ ወንጋ ጀት መቀዲ ከፍቶች አለቀኝ ሁላ ሳላ እንትን ጀት መቀዲ አሁን ፍየሎቹም የለም ብራብ ያለቀ ነው
كندون كيكما بزي مكنات كورو غزي ايكواتو انت يعني إيه كديم ني اندالكوت اي غزي مين اينت غزي لا اندهونه اي غزي شجر نو بلين اهون انيا ناسبنن سياني اهون ليت مست مغبات اسفلجين تمرام بدا غزي ود اغزابير غا قربن يملمنبت غزي سلهونه انيا ود اغزابير ملسنال نمر هاكي اهونه ناسا تمرسا ديجوشن استمر جيشون دول برشن انت مرسا اون سيت لجن ما استمر انا التمره لانتي راسن تمر امين الكويا يشكالين برشن يقفرك بقى اهو دي كتمه يمطوبت غداي مندنو وانا انني يرجب انكا وانا اني متفكت ماكينات بزو نغر لانتي لمطيق ادلن انت اينو كنكك وقيم بنانا يدي يكنك دو وقيم انا اون ازي الله انتي عند الله تعالى لو في سبال سماوتنا ين تاونا عند عمر لك قچ بلاچو عند اتوبيا هونونو ان كلبش كنكا كنكك ما فكر برجوك ينه فكري مي عند الله ناتش عند فكرون سدو سلامك ينه يريمي سلام انو سدو كريدي سكنا كوينه يرداص اند مار تطافطو وري كنكا كان صابوت اتي دبا دبوت كنكا وقيم ابوت لأجر قدانو مرات قدانو ندم تالوت أني عاونو دفيت قطر جبتشي منور في لاجوت هالي بمتى مريت ساتونيا؟ في مدي مينتا سات الله سنكاري إنتي يات برت لك كان يوديو يبي فلك سو كالي بوزي زي متى تشيل عليه مريت بمتى مود كورنوزي يه غرا في تايو إيه مريت هذا لا مريت كونو عن سو ميموتو بقوانقوا ببير بزرعين تكفافلو غرا كورو بينو بين إيه مريت مريت نو نيا جبني أوتا نو يفلق ساوشي زاتو نو انت بوتن يا رغن انا ايمويت انيا غير شي ماغلوش علين يسات علين انت عند بوتا مولو سفي نو امر اي يعني شافات متى لاي من دانتي مو تو امو غلبا يات وما ليركين عليكم كنا كنا دمبر عليكم عليكم نيا سلام نو انا الله ايش مريتو يا بقلال زربي زرابت انكو كويس يسات داتن انيا ارسي ارسي ارسينا دين دي والله يلا نسكون زناب الله كلا كلا دا دو برجو الى وقت وقت زنبال كرمت كرمت زنبال موقاتو سندي نو بتامي موقال كتي ويداي سامي فيا بزوم ايدلم انا شي دي انا نجدا قطر مطالو سو يزي مطالو وين مطالو خالكي اسكين دي فلاغوتين حق نغيرين اي اني ما مطالو شجر الله بمطا يتارالو انت وراد ود انا بيت ادرالي ምንድነው ምግቡ አሁን እዛ ለምሳሌ ስመጣ ምን ያበሉኛል ምን ይጋብዙኛል ምግብ ነው ወልታ ለእንተ ኢማ ፍየል ሰጠ ያለው ፍየል ብዙ አሉት ምን ነው ባማርኛ መልሱልኝ ብዙ አሉት ፍየል እኔ ከዚህ አንተ ወንድሜ እርሱ ወንድሜ ማለት እርሱ እኔ ልጅ አይዞ እሺ بيت متن ايتو جيدو الفا الله بلن طيقونن اي شي عند فيل قدزو ثلاث فيل كبلت تشترش علىهم الجرس مدلنا الجرس وطلين انت ميبلا بزو فيل ني يالوت ترى انا كزي بزوم بون بيت متاچو ايو فيل كلله هيك حبتو فيل نو حمر ترى فيل انا نسى بري نو تدا اندغنا 3 فيل بيطيق ثلاث فيل بيطيق عرات فيال بيطيق نطا ستطله اندي ارسو لني ولت فيال ستهو ارسو من يقروت على يغدو لمن فيال ولد الله اسكي ولد درس اسكي ادق درس يا نولو غزي ايتشغرو اهونو تشغرو غين نورال الله اه اهونو ما الله تشغرو تشغرو الله ايشي غين تشغرو تلق تشغرو مندنو اني تمرت اه تمرت اه امي غير موت نغر اني غطر سنور معناتنو አንደኛ ትምርት ቤት ከፍታለሁ እምኖርበት አካባቢ ቅሬ ማለት ነው ሁለተኛ ደግሞ ፓራላይዝድ ወይም የማይንቀሳቀስ ታማሚ ልጅ ላላቸው እናቶች የፊዚዮቴራፒ ማዕከል ወይም ይሄ ህክምና ማለት ነው እንደዛ አይነት የፊዚዮቴራፒ ማዕከልም የማቋቋም ቅሬ አለኝ እግዚአብሔር ቢፈቅድ ከዛ ደግሞ እንደኔ ኮሜዲያ መሆን ለሚፈልጉ ሰዎች አዳሪ ትምርት ቤትም እዛ አካባቢ አቋቁማለሁ የሚልቅድ አለኝ ከዛ በኋላ ያው ቤት ሰርቼ ከብቶችን ያደለምኩ ያያረስኩ መኖር ነው ማናስቲ አማ ይሞክራለኛ
نموكرا نابرد انت لو لكان يبع معنا هذا بشرتني انتم اسكيماتي يا انم انتم اه غن بقوانقوا يتنسى ازا بيغلونيس سوت ي ايه چراش امرنيا يچل كليلا بهرني متاو بلو بوالا بيغودونيس تاكس دمو ايستو مالو ورو قايش انيا غنديم نغير يلم قايش باهلي وستم يلم دينا نغير تياب ميسو شوشي እንግዲህ ከበራለኝ እንጂ ግን አይገድልም አይ እንግድነት ማልክ ነው ብኖር ነው ለመኖር ብመጣ አንደኛዬን መሬት ቢሰጥ ወይ ስማ የኛ መሬት ላይ ይሄ ሰው የቤት ሰርቶ ብለው አይጠሉኝም አጎን ኮት ጌሽ ከቃምንቲሳ አርሳ እንደነ ነገር እኛ ጋር የለም በጣም ይገርም ነው ሁሉም ሰው እንደርሶ ያስባል ወይ ስርሶ ብቻ ነው ኒማ ሁሉ አንቲ እኔ ብቻ አይደለም ሁሉ ሰዎች እኔ እንደሰብኩን ማሰቦት እስኪማቴ ያ መጀመሪያ እሺ ብዙ ሰው ማይመጣው ለምንድን ነው ሃይዳ ታክ ሃይዳ አጋት እንተ እየም የራሱ እኔ ጠያቄ ነው ንቆሙ ዶኑ ዳጻይ ነው አር ዝለለ ምንድን ነው እናንተ አንድ ለአንድ ልምጣሉት አትመጥም እንዴ ብዬ ለቅድም ጠይቀለው አየሩ ባይስ ሆነ ካ እሺ አሁን እርሶ ቀሪው የኢትዮጵያ ህዝብ ለምንድን ነው ወደ አመር ማይመጣው نميلوت انت انا لك غشاء الدنيا ايتوبيا فين انا يطانوني ايتوبيا ونتا انا يقالو امبا طالام بامبا بك امبا الى ادونو بيت عالم بكين ككا انا اباتنا ايطاليان عند لا يوغنبرا طالان توغتوال اباتي اه ماشي توغتوال اغا امبا اورين كانساي سي امبا تاريخنا انا اباتي ايطاليان تاريخ سنغر انا مولو تاريخنا اقالو ماشي اوغونك انا لكتاي نورو تنيش ادن لساوچ ታካ አንኖ ጋራ ሜ አውለ ምንድን ነው ታች መጥቶት ይሄ ኢትዮጵያ አይደል እንዴ ታች ያለው ይሄ ነው ኢትዮጵያ ፈአቡ ሌላ ሀገር ነው እንዴ ይሄ ሁሉ ታች ኢትዮጵያ ይሄ ነው ኢትዮጵያ አይደል እንዴ ለምንድን ነው ሌላ ሀገር ነው እንዴ አትመጥም እንዴ ኢትዮጵያ ከሆነ አንድ ኢትዮጵያ ነው በትክርሳን ነው ወነ ወይ ሰዲዲ እኔ ድሮ አባቴ ታሪክን እጄ እስካሁን ድረስ አለው ነገራችን ላይ እኛ ላይ ጠናም ተሰርቷል ቤትክርሳንም ተመስርቷል ትምህርት ቤቱም ተሰርቷል ግን ሙያ ያለ ሰውም የለም ዘንም ከፋፈ የሚነገርም መጭራሽኛ ጋር የለም ለምንድን ነው ተተማረ ሰው ሁሉ ነገር ተምሮ ዘርነት ዘር የሚከፋፍሉት እኛ አሁን ጭራሽ ማውቀ ሰዎች ዘር የሚነገራን ሰናውቅ በፍቅር ኖረ እስካሁን ድረስ ያለን እናንተ የተማረ ሰው የተባለ ለምንድን ነው ጎሰነት ለምንድን ነው የሚከፋፈሉ ያለ ሰዎች እንዲማደርጉት ኢጣሊያን ነው መጣው ማን ነው እኔ የአባቴ ታሪክ ውስጥም ሰምቻለሁ ዘርክ ፍየሚል ነገር የለም አሁን የመጣው ማን ነው ነው እሱም ነው አሁን እርሶ እንደማየው አንገቶት ላይ ክራ ያለው ኦርቶዶክስ ክርስቲያን ነው ማለት ነው ኦርቶዶክስ ነው መቼ ነው ኦርቶዶክስ የሆኑት እና ኃይለ ስላስካ ቡስካ ግድር በርሶ አባት ዘመን ቤተክርስቲያን ነበር ሀመር ላይ አዎ ስለዚህ አባቶም ክርስቲያን ነበሩ አዎ አሃ ከዛ በኋላ እናንተ ግን የምትሄዳችሁ የምትጸልዩበት የምታመልኩበት ቤተክርስቲያን በአካባቢያችሁ አልነበረም የለም ቤተክርስቲያን የለም ታዲያ የት ሄዳችሁ ነው የምትጸልዩት ዝም ብሎ ክርስቲና ዝም ብሎ ከቤት ውስጥ ቤት ውስጥ አዎ ልጆቻችሁ ሲወለዱ ክርስቲና አይነሱም የት ቦታ ቤተክርስቲያን አይተን አሁን ቅዱስ ጊዮርጊስ ሲሰራ አሁን ሁሉም ሰርተስበ ተቀደሰ አሁን መቼ ማለት ከስንት አመት በፊት አራት አመት እንጂ ከዛ በፊት ክርስቲና ማይነሱ አዎ ስለዚህ ቤተክርስቲያን የለም ቤተክርስቲያናት የሉም ግን ክርስቲያን መሆናችሁን ታውቃላችሁ አዎ እንዴት ነው የቅዱስ ጊዮርጊስ ሊሰራ የቻለው እናንተ አካባቢ ይሄ አዲስ አበባ ኮሚቴ መጣችሁ እዚህኛን አይተን ተቃቁሞ ቤተሰራው ስንት ሰው አለ እዛ ጊዮርጊስ ቤተክርስቲያን ስንት ሰው ይገለገላል እት ገብተው አገር ጉርደኑ ብዙ ሰዎች ናቸው ስንት ይሆናል በቁጥር የሶስት ቀበሌ ስለዚህ ተቀላላ ወዲ አራሺ ምናምን 4000 ማለት ነው አዎ ግን ብዙም ሁሉም አይደለም መሀል ያለው የተቀረም አለ ግን እንግዲህ ሀመር አካባቢ በጣም ብዙ ሰዎችን የማህበረ ቅዱሳንም ደውሞ አግረስብ ከት ኮሚቴም ብዙ ሀመሮችን ያስተማሩ ሲያስጠምቁ ብዙ ጊዜ እናያለን እንሰማለን እዛ አካባቢ ቤተክርስቲያን ያስፈልገው ለምንድን ነው ብለው ያስባሉ ለምንድን ነው ያስፈልገው ቤተክርስቲያን ተቃቦ ጋሬ አጋ ጉይም በይሮን ጉን ትልቅ ጥበብ ማለት እኮ ወደ እግዚአብሔር ጋር ጠግተን እግዚአብሔር መለመን ትልቅ ሰው የሚነገረው ምክሩ መስማት ከዛ ውጪ ምንድን ነው ጥበብ ከዛ ውጪ ጥበብ አለ እንዴ በቃ እኔ መጨረሻ ይሄ ነው
እግዚአብሔር ያክብርልኝ በርጆክ ሆነ ኢሜ አሜን በርጆክ ሆነ ኢሜ አሜን ኢትዮጵያና ነክ ከንከ ነጋዴ ኢትዮጵያ አንድ ትዮኒ ኢትዮጵያና ነክ ከንከ ፍቅር ኪደ ኢትዮጵያ ልጆች አንድ ለፍቅር ይዱረ መስከረም ነው ሮና ዳጥኩ ኦረኒ አው መስከረም አንድ ሲመጣ ጥሩ አንድ አዲስ አመት ሲመጣ ጥሩ ነገር ለኛ ለአሁን ይምጣ ተነሱ ትልቁ አሜን አሜን ትልቁ ኢድሜሽት አሜን ኢድሜሽት አሜን ኢድሜሽት አሜን ኢድሜሽት አሜን መታቾ አገሩንም ቡስካ ላይ ጋዳሙን ይያ አሜን ሻንቆ ቀላማ ላይ ጎርግስም ይያ አሜን መታቾ አሜን ኦሞ ጎርግስም ይያ አሜን አንተ ያቀሚሰት ምንድነው እዛ አሁን ጊዮርጊስ ቤተክርስቲያን ሁሉ ነገር የተሟላ ነው ወይስ ምቸግራችሁ ነገር አለ? ትንሽ ምቸገረ ቦታ ነገር አለ። ምን? አደራሽ አደራሽ የለውም? የለም። ልጆች ትንሽ ሚማሩ? አሃ ልጆቻችሁ ሚማሩበት አደራሽ የለውም ቤተክርስቲያን? አሃ ዝም ብሎ ቤተክርስቲያን። ቄሶች ምናምን በብዛት የሉም? ቄስ አንድ አለ። አንድ ቄስ ነው ያሏችሁ? አዎ። አሁንም ከሱ ጋር መጨመር ብዙ ካህናት ያስፈልጋሉ። መጨመር እንግዳ አንድ ቀን መጣለ ባዶ ባዶ እንግዳ ማረፊያም የለም የለም ንፋስ ላይ የሚመጣ ምን ቤት ቆሻሻ ቤት ቤተመቅደሱ ግን ሁሉ ነገር የተሟላለት ነው ቤቱ ግን ቤተክርስቲያን ሰርቼ ነበርኩ ጎግስ ሰርቼ ነበርኩ እሺ ግን ትንሽ ነገር ውሃ የለም እሺ ትንሽ ውሃ ቢኖር ትንሽ ቤተክርስቲያን ዙሪያ ምንድነው አታክልት አትክልት አስፈልገዋል ውሃ የሚጠጣው ሌላ የመጨረሻ ሁለት ጥያቄ አለኝ እቺ ምንድነች ካይስ ቦርሳስን ምንድነው ያለው እስቷ ስልከዲ ከጋላና እንጋይና ተብዛን ምን ብርነስን አሃ ብር ምናን ቦርሳውት ነው እ ቦርሳስን እሺ እሺ ሌላው ሃመር ማለት ነው ሃመር ብዙ ሰው ራቁቱን ላይክ ብዙ ልብስ አይለብስም አይበርድም ይበርዳል አሁን ኮዚ ልብስን እንዴት ነው ድሮ ወዲ ቀውንት ወደ ያይ ድሮ እኔ ጫካ ውስጥ የዞረ ሰውነት ሁሉ ተጣንክሮ አለን ብርድ አይመታም አሁን እዛ ሃመር ያሉ ሰዎች ልብስ ማይለብሱት ብርድ አይመታቸው ፈየተው ዘርኑ ጉሩ ታኪ ኮቲ ነደን ከከደ አፈላን ቃዳማ እዛኛ ጋር ሙቀት መስል ሆነ ብዙም አመታመት ሙቀት ነው በጣም ግሩ በጣም አመሰግናለሁ እግዚአብሔር ያክብርልኝ የተወደዳችሁ ሃመርን ኑና እዩ እንጂ ምን ነው ከተማ ላይ ጭንቅንቅ ብላችሁ ልትሞቱ ነው ወይ ሰፊ መሬት አለን ብትኖሩም ብታድሩም ኑ ወደ ሃመር ብለው ጥሪ ያቀርባዋል በተለይ የቅዱስ ጊዮርጊስ ቤተክርስቲያን ተገንብቶ አገልግሎት እየሰጠ ቢሆንም ግን ብዙ ችግር በዙሪያዎች የውሃ ያዳራሽ የካህናት ችግር አለብን ኑና ጎብኙን ብሏል መልካም አዲስ ዓመት ይሁንላችሁ እስካሁን አብራችሁን ስለቆያችሁ ከልብና አመሰግናለን የአዲስ ዓመት እንግዳችን ናቸው አቶ ጌዶ አልፋ በእናንተ ስም እናመሰግናለን ሰላም ግቡልኝ እንግዲህ ወደ ሀገሮት እግዚአብሔር ያክብርልኝ ሰላም ግቡልኝ